የጉንፋን ክትባት መከተብ ለምን ያስፈልጋል የጉንፋን ክትባት የጉንፋንን ቫይረስ ለመከላከል ይረዳል ዕድሜያቸው ከስድስት ወር በላይ ከሆኑ ሕፃናት ጀምሮ በተለያዩ የዕድሜ ክልል ውስጥ የሚገኙ ሰዎች ክትባቱን እንዲከተቡ የካናዳ ጤና ጥበቃ ኤጀንሲ ይመክራል የጉንፋን ክትባት ኢንፍሉዌንዛ ኤና ቢ በመባል የሚታወቁ የጉንፋን ቫይረስ ዝርያዎችን ለመከላከል ይረዳል ይህ የጉንፋነ ክትባት በየአመቱ አንድ ጊዜ የሚሰጥ ክትባት ነው የጉንፋነ ምልክቶች ምንድን ናቸው ትኩሳት ሳል የብርድ ስሜት የምግብ ፍላጎት መቀነስ የራስ ምታትና የመሳሰሉት ናቸው የጉንፋነ ክትባት ጠቀሜታዎችን ያውቃሉን የጉንፋነ ክትባት በጉንፋን ቫይረስ ከተያዙ በሽታው እንዳይጠናቦት ያግዛል እርሶም አስቀድመው ከተከተቡ ራስዎንና ቤተሰቦንም ለመከላከል በተጨማሪም በአካባቢው የጉንፋን ቫይረስ እንዳይስፋፋ አስተዋጽኦ ያበረክታሉ በጉንፋን ወረርሽኝ ጊዜ በህክምና ተቋማት ውስጥ የሚስተዋለውን መጨናነቅ ሊከላከሉ ይችላሉ በተጨማሪም ከመተንፈሻ አካላት ጋር ተያይዞ የሚከሰቱ በሽታዎችንም ለመከላከል የጉንፋን ክትባት አይነተኛ መፍትሄ ነው የጉንፋንና የኮቪድ-19 ክትባት ጎን ለጎን መከተብ ለምን ያስፈልጋል የጉንፋን ህመምና የኮቪድ-19 ቫይረስ ህመም ተቀራራቢ ምልክቶች አሏቸው ነገር ግን ሁለቱም የተለያዩ ቫይረሶች መሆናቸውን ማስተዋል እንደሚገባ የካናዳ ጤና ጥበቃ ኤጀንሲ ያስረዳል የጉንፋን ክትባት የኮቪድ-19 ቫይረስን እንደማይከላከል ማወቅ ተገቢ ነው በመሆኑም ተገቢ የኮቪድ-19 ክትባቶችንና የጉንፋን ክትባት በመከተብ ቫይረሶቹን መከላከል ተገቢ ይሆናል እድሜያቸው ከስድስት ወር በላይ የሆኑ በሁሉም እድሜ ክልል ውስጥ የሚገኙ ሰዎች የጉንፋን ክትባትና የኮቪድ-19 ክትባትን በቅደም ተከተል መከተብ ይኖርባቸዋል በተለያዩ በሽታዎች የተያዙ ሰዎች ጤናማ ከሆኑ ሰዎች በበለጠ የጉንፋን ክትባት መከተብ እንዳለባቸውስ ያውቃሉ በተለይ በጽኑ በሽታ የሚታመሙ ህመምተኞች በጉንፋነ በሽታ ከተያዙ ህመማቸው ሊያገረሻባቸው ስለሚችል የጉንፋነ ክትባት በጊዜ ሊከተቡ ይገባል ከጽኑ ህመምተኞች ጋር የሚኖሩ ጤነኛ ሰዎችም ቫይረሱን በቀላሉ ወደ ታማሚዎች ማስተላለፍ ስለሚችሉ የጉንፋን ክትባት እንዲከተቡ ይመከራሉ በጉንፋን ቫይረስ በመያዛቸው ውስብስብ ለሆነ የጤና ችግር ሊዳረጉ ይችላሉ ተብሎ በካናዳ የህዝብ ጤና ጥበቃ ኤጀንሲ የተቀመጡ ሰዎችን እያውቃሉን የካናዳ ጥንታዊ ነዋሪዎች ወይም አቦ ኦሪጂናል ፒፕል እናቶች ዕድሜያቸው ከ65 ዓመት በላይ የሆኑ ሰዎች ከስድስት ወር እስከ አምስት ዓመት ዕድሜ መካከል የሚገኙ ሕፃናትና ፈዋሽ መድኃኒት በሌላቸው በሽታዎች የተያዙ ሰዎች ናቸው ይህን መልእክት ያዘጋጀላችሁ አክሽን ፎር ሁማኒቲ ፋውንዴሽን ከካናዳ የህዝብ ጤና ኤጀንሲ ጋር በመተባበር ነው